ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቀርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ብቻ አድርጎ በስልካቸውም ያሳይ። እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀርባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበትና መጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። ባለ ሰባት ቀለሙ ከረሜላ የኔ መሆን አለበት። አያ በራይ ሃያል ሰው ሆናለሁ። ታሪኮች እንደሚናገሩት በከረሜላው ዓለም ላይ አስማተኛ ባለ ሰባት ቀለም ከረሜላ አለ። ያን የያዘው ሁሉም 1000 እጥፍ ኃይሉ ይጨምርበታል። ስለዚህም የምድሩ መሪዎች እርስ በራስ ይጣራጠሩ ነበር። የተማባሰውም ግዛቶቹ ጦርነትን ሲያውጁ ነበረ። ሃርሺ የቸኮሌት ጎርፍ ምድር ላይ ለቃ አጥለቀለቀቻቸው። በመፍላትም ፍሎሲ ራሷን ቀየረች። የኮተን ካንዲ ንግስቷም አጥብቃ ተዋጋች። ሎሊት በፈለገችበት ጊዜ የመሰለብና የመከሰት ኃይሉ ስለነበራት ትላልቅ ከረሜላን እያዘነበች ምድሪቱን አተራመሰችው። ሃርሺ ከከባድ መከላከያ ነበራት። ከጦርነቱ በኋላም ሁሉም ግዛት ኪሳራና ጉዳትን አስተናገዱ። ከነሱ መሃልም የኮተን ካንዲ ግዛቱ በጣም የተጎዳ ነበረ። የፍሎሲ እናትም ብዙ ኃይሏን አጥታ ደካማ ሆነች። ፍሎሲን ወደ አልጋዋ ጠራቻት እና መከረቻት። ፍሎሲ ካረፍኩ በኋላ ይህን ግዛት ለመምራት ትወርሻለሽ። ከሁሉም በላይ ባለ ሰባት ቀለሙን ከረሜላ አግኚው። ከዛም ግዛታችንን አጠንክሪው። እሺ ማየ። በተፈጥሮዋ ፍሎሲ ተጫዋችና ለፍቅር ነጻ ነበረች። ለእንቷን በቶሎ መመለስ አለብን። ፍሎሲንም ሊያገኟት አልቻሉ፣ ምክንያቱም ራሷን ወደ ፈለገችው ነገር መቀየር ትችላለች። ራሷንም ወደ ዳመና ቀየረች። ለምንድን ነው እናቴ ይህን ትልቅ ኃላፊነት ያመነችኝ? ለምን እህቶችን ሳትመርጥን የመረጠች? ፍሎሲ ኃላፊነቷን ትሸሻለች፣ በመጫወትም ትሸፍነዋለች። ለሰዎችም የመለወጥ ኃይል እንደ ልጆች ልጆች ራሳችሁን ወደምትወዱት ሱፐር ሂሮ ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ሀልክን፣ ባትማንን ሙሉ ልብሶች ከነጭምብላቸው ይዘንሎ መተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው
እንደ ዶክተር ወታደር ፖሊስ ፓይሬት አረምን ይቀራለ ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ ለላት ለማሳየትና ለማታለል ትሞክራለች ግዛቱ በጣም ተዳከመ የከረሜላ ጭራቆችም አጠቋቸው ግዛቱን በከባዱ አተራመሱት የፍሎሲየቶችም ለማስቆም የተቻላቸው ሞከሩ ነገር ግን በጣም ብዙ ነበሩ የንስታይም ንግስቷ የቀራትን ኃይል ተጠቅማ ጭራቆቹን ለማስወገድ ሞከረች ሁላችሁም ውጡ ከዛም ንግስቷ ለዘላለም አረፈች በስተመጨረሻም የኮተንካኒ ግዛቱ ሰላም ሆነ ግን የተረፈ ሰው አልነበረም ዛሬ ማንም ሳይረብሸኝ እንደፈለኩኝ ተጫወትኩኝ ተዝናናው ምን ተፈጥሮ ነው እማዬ እህቶቼ ይቅርታ ሁሉም የኔ ጥፋት ነው ጨዋታ ብዝቼ እራስ ወዳድ ሆንኩኝ እማዬ እባክሽ ንቂ ልጄ እተማመንብሻለሁ ከአሁን በኋላ አልቀልድም ያን ባለ ሰባት ቀለም ከረሜላ አገኘዋለሁ ፍሎሲ መጀመሪያ ወደ ቸኮሌት ምድሩ ለመሄድ ወሰነች ለመቀየር ጥበቧን ተጠቅማም ለመሰለል ተቀየረች ያ መኪና ምንድን ነው መኪና መስላም ወታደሮቹን ገጨቻቸው ልክያኔም ሀርሺ ተከሰተች ከዛም የፍሎሲ ማንነት ተገለጠ አንቺ ነሽ ፍሎሲ አንዴ ብደፍሪ ግዛቴን ታጠቂያለሽ በቶሎ እስር ቤት ወርውሯት ግን በድንገት የከረሜላ ጭራቆቹ እንደገና ተከሰቱ አሁን ደግሞ ኢላማቸው የቸኮሌት ምድሩ ነበረ በቀላሉም ሀርሺን አሸነፏት አይ ወይኔ ጉዴ አይ በዚህ አስቸጋሪ ሁኔታም ፍሎሲ ዝም ብላ ማየት ከበዳት ጠባቂዎቹን አታላም አዳነቻት ፍሎሲም ኃይሏን ከሀርሺ ጋር አሰባስባ ጭራቆቹን አባረረቻቸው አመሰግናለሁ ፍሎሲ ያላንቺ ግዛቴ በጭራቆቹ ይጠፋ ነበረ ምን ላርግልሽ እኔ ባለ ሰባት ቀለሙን ከረሜላ እየፈለግኩ ነበረ የአስማት ከረሜላው እዚህ የለም ከፈለግሽ እንድታገኙ ልረዳሽ እችላለሁ ከዛም ሁለቱ አብረው ወደ ከረሜላ ግዛቱ በረሩ እናንተን ለረዥም ጊዜ ስጠብቃችሁ ነበር ሀያ ፍሎሲና ሀርሺ በቀላሉ ወታደሮቹን አሸነፉ ሎላ ጠፋች የኮተን ካንዲ ልዕልቷና የቸኮሌት ልዕልቷ ፈጥነው ወደ ቤተ መንግስቱ ገቡ ለካስ ሎላ በከረሜላ ጭራቁ ንጉስ እየተታለለች ነበረ በሷ አስማትም ቁጥጥር ስር ሆና እየተቆጣጠረት ነበረ ተመልከቱ ባለ ሰባት ቀለሙ ከረሜላ ያውና ከዚህ በፊት የአውሬው ንጉስ ያን ግዛት ሲያጠቃ ተከተይኝ እምርሻለሁ ተቃረኝ አጠፋሻለሁ የግዛቴ ነዋሪዎች ሰላም እስከሆኑ ድረስ የፈለከውን አረጋለሁ የአውሪ ንጉሱ ሎሪን ተጠቅሞ ሌሎች ግዛቶችን እንድታጠቃ አረጋት ሎሊን እነዚህን አጥፋቸው ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል እንግዲያውስ መልካም ዜና እነኝን የመሳሰሉ ማራኪ የኤልዲ መብራት ይዘንሎ መተናል በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ የፈለጋችሁ ቦታ ላይ ለመለጠፍ ቀላል የኤሌክትሪክ ፍጆታው በጣም ትንሽ
ወላጆች ልጆቹ እንቅልፍም ቢያለን መብራት ይብራልን ይያሉ ከሚያነሱ ክርክር የሚያገላግል ልጆቹ በጊዜው ዳልጋ የሚያስሮጣቸው ጥራት ያለውቃ ወስንቆይ ስላስቀባን ሳልከቦ በጊዜው ደውሉ ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ የመሰለብና የመከሰት ኃይሏን ፍሎሲና ሀርሺ እንዳይዟት ከበዳቸው ሃያ ሃያ ወይኔ ናቴ ወያ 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 ፍሎሲ ከረሜላውን ስትበላ ወርቃማ መስታወት ተፈጠረ ሀርሺ ፈጥና ያዘችውና ሎሊ ላይ ጠቆመችባት ንቂ ሎሊ ወይኔ የት ነው ያለሁት ምን ተፈጥሮ ነው እንዴ ብደፍሪ ሎሊያ ከጭራቁ ንጉስ ቁጥጥር ወጣች ሞት ፈልገሽ ነው ሃያ ሃሃሃ ዋጥኩሽ አሁን የናንተ ተራ ነው እንዲሳካል አልፈቅድልህም በድንገት ኮተን ካንዲ ተወርወሮ አውሬው ፊትፊቱን ገረፈው በህመምም ጮኸ ሎሊያም ከሆዱ ወጣች ደህና ነሽ ኑ ጥንካሬያችንን እናሳየው ሃያ አንድነትም ሶስቱ የጭራቁን ንጉስ እንዲያሸነፉት ረዳቸው የከረሜላ የሚገባው ለሁሉም ነው ብዙ ችግር ስለፈጠርኩኝ ይቅርታ ከአሁን በኋላ ተነክራለሁ ፈሪ ላለመሆን ቃል እገባለሁ ከሁሉም በኋላም የከረሜላ ምድሩ በአስማት ከረሜላው ከተሰራ ጋሻ ተሸፈነ ሶስቱ ግዛቶችም በደስታና በብልጽግና ኖሩ ተረቱ እንደተመቾ ተስፋ እናረጋለን አዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ እንዲሁም ላይክ ሼር ሰብስክራይብ በማድረግ ድጋፎን ያሳዩን እናመሰግናለን ቤተሰቦቻችን በዚህ ክረምት ልጆ ምን ቦታው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ የዘነሎ መተናል ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደጋ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደሞ እንደገና እየቀረጹ ይዝናኑ የጭንቅላ ፍጥነታቸውን ይጨምራል ልብስ ላይ ሆነ ቤትም ያቆሽሽ ለማጽዳት ቀላል እስከፈለጉ ጊዜ ሳይበላሽ የሚጫወቱበት ተመልከቱ እስኪ የልጆቹን ደስታ እናንተም ብትጠብቃላችሁ ይዘዙንና በተመጣጣኛ ጋር ለልጆ የደስታ ምንጭ ይዘዙ ያሉበት ድረስ እናደርሳለን ደሞ ለልጆቹ ሲያንስባቸው ነው ገና ድርሷል ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል እኛም ለባሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትሪቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው ዋጋው በጣም ተመጣጣኝ ይደውሉ ያሉበት ድረስ እናደርሳለን